እሺ ሰላም እንዴት ናችሁ? ይሄ ፓርት 4 ነው። በዚህኛው እንግዲህ የምንመለከተው ምንድነው? ስለ ሞዴል ስለ ጃንጎ ሞዴል እንመለከታለን። how can we insert data, how can we update it, how can we delete it? ጃንጎ ሞዴሎችን ነው የምንመለከተው እና ምንድነው የምናደርገው? መጀመሪያ እዚህ እናጥፋ። በዚህ አይጠቅምም ከዚህ በኋላ እሺ ሞዴል የምትላለች ከአፕ ስር ከክሬት ካረግናት አፕሊኬሽን ስር ሞዴልስ ዶት ፒ ዋይ መጥላለች። እዚህ ጋር ቴብሎችን ክሬት ማድረግ እንችላለን። የፈለግነው ነገር ሞዴሎችን ወይም ደግሞ አሴ ዳታቤዝ ላይ እኛ በዳታቤዝ ነው የምናውቀው። ጃንጎ ላይ ሞዴል ነው የሚለው ሞዴል ቪው ቴምፕሌት ኤምቪቲ እና ስቶር ማድረግ የምፈልጋቸውን ዳታዎች ሁሉ ነገር ክሬት የምናደርግበት ሞዴል ላይ ነው። መጀመሪያ ቴብል ክሬት እናደርጋለን። እዛ ውስጥ የፈለግነውን እናስቀምጣለን ማለት ነው። አስ አን ኤግዛምፕል ጃንጎ ሞዴል ዶት ፒ ዋይ ብለን ከሄድን በኋላ በዚህ ፎርሙ ፈርስት ኔም እና ላስት ኔም ክሬት ማድረግ እንችላለን። ጃንጎ ባይ ዲፎልት SQLite SQLite database by default አለው ማለት ነው። when we created the Django project we got an empty SQLite database. It was created in the my tennis club root folder ምናምን እያለ ያወራል። ምን ማለቱ ነው? ጃንጎን ክሬት ስናደርግ ባይ ዲፎልት SQLite 3 ይችኛዋ ዳታቤዝ ባይ ዲፎልት ክሬት ተደረግልናለች ማለት እንደ ሌሎቹ ፕሮግራሚንግ ላንጉዌጅ ዳታቤዝ ክሬት ማድረግ አይጠበቅብንም ማለት ነው። ቀጥታ ነው የምንጠቀመው ዩዝ የምናደርገው። በኋላ ላይ ግን how can we connect to SQL የሚለው እናያለን። how can we connect to PostgreSQL የሚለውን እንመለከታለን። ከሌሎች SQL ጋር ማገናኘት እንዴት እንደምንችል እናያለን። ከማይስኪውኤል ጋር ከፖስትግሬስኤስኪውኤል ጋር ማየት እንችላለን። እና አሁን እሱ ሳይሆን ዋናው ነገር ሞዴል ላይ ክሬት እናድርግና ሞዴል ላይ ክሬት አድርገን ማይግሬት እናደርጋለን። ብዙ ነገር እዚህ ጋር ይናገራል ግን it's not the proper way። ይሄ as a basics እነዚህ ነገሮች እናልፋቸዋለን ማለት ነው። የሚጠቅሙን ነገሮች ነው የምንመለከተው። ባይ ዲፎልት አይዲ ክሬት ያደርጋል ምናምን ይላል። እሺ እዚህ ጋር እንመጣና እቺን ፎርም እንወስዳት ክላስ ሜምበር ሞዴል በዚህ ፎርም ነው ክሬት የምናደርገው ክላስ። ከዛ ስም እንሰጠዋለን። ለምሳሌ ሜምበር ከዛ in the bracket models dot model በዚህ ፎርም ክሬት የሚያደርግለት ፈርስት ኔም እናደርግና ፈርስት ኔም ሞዴልስ ዶት ብለን እዚህ ጋር ካርፊልድ ከሆነ ካርፊልድ ኢንቲጀር ከሆነ ኢንቲጀር እንላለን። የፈለግነውን እናስቀምጣለን። ከዛ ማክስ ሊንግዙ እስከምን ድረስ መሆን አለበት የሚለው ነው እናስቀምጥለታለን ማለት ነው። ሞዴልስ ዶት እዚህ ጋር እንዳለ ያመጣልናል ማለት ነው። ለምሳሌ ኢንቲጀር ቾይስ ከሆነ ኢንቲጀር ፊልድ ከሆነ ያመጣል። ካር ፊልድ ከሆነ ያመጣል። እኛ ካር ፊልድ እንጠቀምና ለአሁኑ ማክስ ሊንግዝ እኛ 100 እናድርገው። ላስት ኔም ሞዴልስ ዶት ካርፊልድ ማክስ ሊንግዝ
ብለን እንደዚህ ክሬት ካደረግን በኋላ እዚህ ጋር የሚለን ነገር አለ። ራን ስናደርገው you have 18 unapplied migrations. Your project may not work properly until you apply the migration for apps ምናምን ማይግሬት አድርጎት ነው የሚለው እና ማይግሬት ማድረግ መቻል አለብን። መጀመሪያ ማይግሬት ለማድረግ እንደምንለው ፓይተን manage.py make migrations ይሄ ማለት ምንድነው? SQL IDE ዳታቤዝ አለም ተባብለናል። እዛ ላይ ዳታዎችን ሙቭ ማድረግ ማይግሬት ማድረግ መቻል አለብን። ያለበለዚያ ዳታዎችን አክሰስ ለማድረግ እንቸገራለን እና Python manage make migrations እሺ Python manage.py ከዛ migrate መጀመሪያ make migration እናደርግ ከዛ migrate run server ቀይዋ ተጠፋለች ማለት ነው። እዚህ ጋር መተን እዚህ ፎልደር ላይ ነው ማይግሬሽን የምትልባት ፎልደር ላይ እዚህ ጋር ማየት እንችላለን። ክሬት የተደረገች ናት። አሁን ማይግሬት ስናደርግ ክሬት የተደረገች ናት። እቺ ፈርስት ኔም አለን፣ ላስት ኔም አለን። አይዲ ባይ ዲፎልት ክሬት ያደርጋል እሱ ፈርስት ኔም ላስት ኔም ብሎ በዚህ ፎርሙ ማኔጅ ያደርግልናል ማለት ነው። ይሄኛው ነው የሚለቀቀው ራሱ ሃንድል የሚያደርግበት ነው። ሁሌ አይዲ ክሬት ያደርጋል። አይዲ ብለን ክሬት አናደርግም እሱ ባይ ዲፎልት ክሬት ስለሚያደርግ ከዛ በኋላ ሬጂስተር ማድረግ መቻል አለብን አድሚን ላይ። እሺ ይሄኛውን በኋላ እናያለን ለምን እንደሚጠቅም። ግን አሁን ላይ ሱፐር ዩዘር ክሬት ማድረግ መቻል አለብን። ለምን እዚህ ጋር አድሚን የሚባል ፔጅ አለው ጃንጎ ባይ ዲፎልት። አድሚን ፔጅ እንግዲህ ለምን አክሰስ ለማድረግ ሱፐር ዩዘር መሆን መቻል አለብን እና as a super user ለመጠቀም መጀመሪያ ሱፐር ዩዘርን ክሬት ማድረግ መቻል አለብን። manage.py create super user እዛ ስም እንሰጠዋለን። ሲስተር ናት እና ማሂ ስዊት በሲስተር ስም ክሬት አድርጌያለሁ። በፈለጋችሁት ስም ክሬት ማድረግ ትችላላችሁ። ከዛ በኋላ አሁን አክሰስ ማድረግ እንችላለን ማለት ነው። ስምና ፓስወርዱን ስታስገቡለት አክሰስ ማድረግ ትችላላችሁ ማለት ነው። ይሄ ክሬት ያደረኩት ነው። it is staff ይላል። is active ነኝ staff status right ነው። super status right that means I am super user staff status I am super user እና ከዛ በኋላ ምን እናደርጋለን? ከዛ እዚህ ጋር ቅድም ክሬት ያደረግነው ሞዴል እየታየን አይደለም። ሜምበርስ የሚል እኛ ግን ክሬት አድርገናል፣ ማይግሬት አድርገናል። ከደገና ደግሞ ሜክ ማይግሬሽን ብለን ማይግሬት አድርገናል። ግን እየታየ አይደለም። ለምን ሲባል ሬጂስተር አልተደረገም። እዚህ ጋር ሬጂስተር ለማድረግ ሳይት ዶት ሬጂስተር ያ እንደዛ ያዝቻለን from Django.model
ኢምፖርት ሜምበር ልክ እንደዚህ አድርገን ክሬት እናደርጋለን። ኦ ማይ ጋድ ትወጣለች መሰለኝ። ሪፍሬሽ አገኘን መጣ ማለት ነው። ልክ እንደዚህ አድርገን ሜምበርን ኢምፖርት ካደረግን በኋላ ፍሮም ሞዴልስ ኢምፖርት ካደረግን በኋላ ሬጂስተር እናደርገዋለን። ሬጂስተር ያደረግንበት ምክንያት እዚህ ላይ አፒር እንዲያደርግልን ስለፈለግን ነው። እዚህ ላይ ማድረሳላ ሱኑ እንደዚህ ሱኑ ሬጂስተር ያደርገዋል ማለት ነው። ሲሙ ባንኮድ ያደርግልናል። እሺ በዛኛው እንግዲህ ማየት እንችላለን። ይሄን ማለት ነው። this is a way to handle our created table ሞዴል በዚህ መልኩ ክሬት ማድረግ እንችላለን። እሺ ይሄ ዝም ብሎ ነው ኢንሰርት ዳታ እና እነዚህ ዝም ብሎ ናቸው የሚጠቅመን ነገሮች ብቻ ነው የምንመለከተው። እና ቀጣይ how can we render the data from the model ከሞዴሉ ዳታዎችን እንዴት ነው ሬንደር የምናደርገው? እንዴት ነው ማኔጅ ማድረግ የምንችለው? እንዴት ነው ቴምፕሌታችንን እና ሞዴሉን ማገናኘት የምንችለው? እንዲናበቡ ማድረግ የምንችለው? ለምሳሌ ፎርሞችን እዚህ ጋር የሆነ ፎርም ሰርተን ሰብሚት ስናደርግለት እዚህ ውስጥ ያዘጋጀንበት ቴብል ውስጥ እንዲገባ ማድረግ እንዴት ነው የምንችለው? ሬንደሪንግ ዴታ ይባላል። እንዴት ነው ሬንደር የምናደርገው ዳታዎችን ከሞዴል የሚለው ቀጣይ ላይ እንመለከታለን። አመሰግናለሁ።